ست زين وكاس كاس ወጣቶች የሲንግል ስዴይ ፕሮግራም ነው ቼካማንታ ትረስ ሰው እንዳይጠጋት የሚያደርግ መንፈስ ነው ራሱ የሚጫወትባት መንፈስ ሰውነቷን ይጨምራዋል ሰው እንዳይቀርባት ያረጋል እርኩሳን መናፍስቶች 9 አጋንንቶችን አያለው ላዋ ላይ አንተ የአጋንንት ኃይል የጨለማ ኃይል ሰውነቷን ሁሉ እከክ አድርጌ አቆሳስዬ እገላለሁ ሚል መንፈስ ነው ሰውነቷን የሚያሳበጠው የመንፈስ ነው ከማጋን የመጣችሁች ልጅ ምንሽ ናት ነይስቲ ከየት ሀገር ነው የመጣችሁ እቴ ከመርቲ መርቲ ያው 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 ጭንቅላቷን ይዟል በጡቷ ላይ ያለው ሆዷ ላይ ያለው ሰውነቷ ላይ ሰውነቷን እንዳለ ይዟታል እከክ ነው እ ያሳክካታል ኪሎዋ ዝም ብሎ ነው የሚጨምረው ዝም ብሎ ነው የሚጨምረው በቃ አሁን ላይ እንደውም ጂም አባትየው ጂም አስገቢያት ብሎኝ አዳማ ለሷ ብዬ በቃ መስዋዕት አረጋለሁ አልኩኝ እንድትጠላም ያረግ ነው ቆዳዋን አበላሸ ሰውነቷን ደሞ ኪሎ ጨመረ በሰው ሙሉ የጨነቀው ስለሷ ጉዳይ ስለሷ የእግዚአብሔር እሳት የመንፈስ ቅዱስ እሳት አሁን እነኚህን አጋንንቶች ነቅሎ ያወጣቸዋል ቆዳዋ ይመለሳል አሜን ከዛ ኪሎዋ ይስተካከላል አሜን አሜን የሚገርመው ትልቅ ልጅ አይደለችም እኮ ገና 15 አመቷ ነው 15 አመት ሎክ እንዴት እንዳለ ያ አሁን እቺ 15 አመት ልጅ ነች ሎክ እንዴት እንዳረጋ ሰይጣን አበላሻት አይደለም አበላሻት ሰውነቷን አበላሸ ህይወቷን አበላሸ እግዚአብሔር አምላክ እና ቤተሰብ ተጨንቋል በሷ ጉዳይ በጣም ተጨንቋል ምገርም እናትየዋ ራሷ አሁን ድረስ እየደወለች እየጸለየች ነው እግዚአብሔር ቢያገኛት ይያለች ስለሷ እንኳን ደስ አለሽ በያት የታገር ነው ያለችው እናቷ የት ነች ያለችው መርቲናት መርቲናት አዎ እግዚአብሔር አምላክ ሆይ በኢየሱስ ስም አውት ፍሪ ለቃቃ ገርሟት ነው ገርሟት ነው ተነሽ እስቲ ተነሽ እቴ ተነሽ ለምንድን ነው የተገረምሽው ስለገኘ ጌታ ይባረክ የቱ ጋር ነው ቦታሽ አታውቅም የት ጋር ነበር እዚህ ጋር ምን ታደርጊያለሽ አታውቅም ስንት አመትሽ ነው 16 አሁን ከ15 ጨርሰሽ ወደ 16 ይያልሽ ነው ይሄንን ውፍረት ትፈልጋለሽ ቆዳሽ ላይ ያለውን ይሄ የሚያሳከከው ነገር ትፈልጋለሽ ሰውነትሽ ላይ ምልክት አለ እንዴ ጠባሳ አለ የቱ ጋር እግሯ ላይ ማለ ጌታ ስሙ የተባረከ ይሁን አባት ወይ በኢየሱስ ስም እርኩሱ መንፈስ ወጥቷል ስንት ኪሎ መሆን ነው የምትፈልገው ሸንቃጣ ሰው ነው የምትፈልግ በኢየሱስ ስም ሸንቃጣ ትሆናለች አሜን ፍሪ አንሳት እንደገና አንሳት እንደገና አንሳት ሚራክለስ ዌት ሉስ የሚባል ጸሎት አለ ታምራዊ የሆነ ኪሎ መቀነስ በኢየሱስ ስም በላይዋ ላይ ይሆናል ሉክ ሄር እኝኔ አሜን thank you በኔ ጎልበት በኔ ጎብዘና ይሄ ሁሉ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል
ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።